በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን በኢትዮጵያ ሲኖር ከሰው ወገን ያየው የለም፣ በስውርም በግልጥም ያየው ያያል። በውስጥ ማፋ ያለውን ሐሳብ ያውቃል። ኑሮውን እንደ መላእክት ነበር። መላእክት እንደማይታዩ አይታይም። በየዓመቱ 3 ጊዜ ወደ ኢየሩሳሌም ይሄድ ነበር። ጌታችን ወደ ተወለደባት፣ ወደ ተጠመቀባት፣ ወደ ተሰቀለባት፣ ወደ ተቀበረባት በዚያ ሥጋውን ደሙን ይቀበል ዘንድ። ገድለ ገብረ መንፈስ ቅዱስ ምዕራፍ 20። ከዚያ ከጌታችን መቃብር ከጎልጎታ ደርሶ ይሰግዳል። በዚያም ለረጅም ጊዜ ቆሞ ይጸልያል። ስለ ኢትዮጵያ ሰዎችም ይማልዳል። ኪዳንን ይሰጠው ዘንድ ወደ ፈጣሪው ይለምናል። ምልጃው ከእግዚአብሔር ደርሷልና። ያን ጊዜ ሰማያት ይከፈታሉ፣ የእሳት መጋረጃም ይገለጣል። 3 አካላት ይታያሉ። የምህረት አስራት የሚሆን 100,000 ይሰጠዋል። ሁልጊዜም ለምህረት ይቆማልና። አባታችን አቡነ ገብረ መንፈስ ቅዱስ በየዓመቱ 3 ጊዜ ይሄዳል። አንደኛ ጌታችን ክርስቶስ በተወለደባት ቀን፣ ሁለተኛ መድኃኒታችን በተጠመቀባት፣ 3ኛ ጌታ ወደ ተሰቀለባት ይኸውም ቀራንዮ ነው። ይሰግድ ዘንድ በተሰቀለበት፣ በተቸነከረበት፣ በተቀበረበት በጎልጎታም ከዚያ ይሰነብታል። የትንሣኤውንም ብርሃን ተስፋ አድርጓልና። የኢየሩሳሌምን ሥራ ይረዳ ዘንድ ከመላእክት ጋር በዓል ያደርግ ዘንድ ክርስቶስ በዚያ ተወልዷልና። በዚያም ከአዳም ከሔዋን ጋር ደስ ይሰኛል፣ በዓልንም ያደርጋል። ለልጆቻችሁ መድኃኒታቸው የሚሆንና በቤተልሔም ልጃቸው ወልደዋለችና። ከዚያም አብርሃምን፣ ይስሐቅን፣ ያዕቆብን አገኛቸው። ነቢያትንም ሁሉ ሐዋርያትንም የአምላክ ሕግ ወንጌልን ይዘው አገኛቸው። ጻድቃንንና ሰማዕታትን ብርሃን ለብሰው በዚያ አገኛቸው። በዚያ ደናግልን፣ መነኮሳትን፣ የደህንነትን ራስ ቁር ተቀዳጅተው አገኛቸው። በዚያም ደስታን የተመላች እመቤታችን ማርያምን ሕፃኗን ታቅፋ ጡት ስታጠባ አገኛት። ከዚያም ከእመቤታችን ሥጋን የነሳውን እውነተኛውን በግ ሲሰውት ካህናት ዲያቆናትን አገኛቸው። ከአቅርንተ መስዋዕ ደም ሲፈስ በዚያን ለእግዚአብሔር ምስጋና ይሁን እያሉ ሲያመሰግኑ ምዕመናንን አገኛቸው። በዚያም ሱራፊልንና ኪሩቤልን፣ ሚካኤልንና ገብርኤልን እንዲሁም ኡራኤልንና ሳቆኤልን፣ ራሙኤልንና ፋኑኤልን ለሰው ምሕረትን ሲለምኑ ከነሰራዊቶቻቸው አገኛቸው። በዚያም 99 ነገደ መላእክት እግዚአብሔርን ሲያመሰግኑ ሲያገለግሉ ታገኛቸው። ሁሉም አንድ ሆነው በየወገናቸው እግዚአብሔርን ልዕልናውን ሲናገሩ፣ ለሰው ምሕረትን ሲለምኑ አባታችን አቡነ ገብረ መንፈስ ቅዱስ ከነርሱ ጋር በዓል ያደርግ ነበር። ይህም የይሁዳ ዕጻ በምትሆን በቤተልሔም ነው። ክርስቶስ ከተወለደበት ዘንድ ከነርሱ ጋር ከዚያ ይውላል። ከመሬታውያን ሰዎች አይደለም፣ ከሰማያውያን መላእክት ጋር ነው እንጂ። በኃጢአት የተጠለቀለቁ ከሆኑ ካህናት ጋር አይደለም፣ ከነቢያት ከሐዋርያት ጋር ነው እንጂ። እመቤታችንንም ሕፃኗን ታቅፋ ስትደሰት ያያል። ነቢያትንም ሐዋርያትንም በክብር በምስጋና ከእርሱ ጋር ሲደሰቱ ያያቸዋል። ዳግመኛም አቡነ ገብረ መንፈስ ቅዱስን ወገናችን ይሉታል፣ ይወዱታልና። በኢየሩሳሌም ይሰነብታል፣ የሰማያዊት በር አርአያ ናትና። ስለዚህም አባታችን ከመላእክት ጋር በዓል ያደርግ ዘንድ ወደ እርሷ ሄደ። ግን በስካር በምንዝር ጌጽ አይደለም፣ ከጻድቃን ከሰማዕታት ጋር በፍጹም ደስታ ነው እንጂ። ያን ጊዜም ከ7ቱ ሊቃነ መላእክት አቤቱ ሕዝብህን ማር፣ የባሮችህንም ቃል አትርሳ የሚል ቃል ሰማ። እሱም ከእነርሱ ጋር ይጸልይ ነበር። ዳዊት እንደተናገረ አቤቱ ለአንተ በጽዮን ምስጋና ይገባል፣ አቤቱ ወደ አንተ የመጣውን የሥጋዊውን ጸሎት ሁሉ ተቀበል። ሰማያውያን በእውነት ምስጋና ያቀርባሉ፣
አባታችንም እንዲህ አለ፣ ከሃጣን አስራት እንድትሰጠኝ እለምንሃለሁ። መላእክት ሕዝቡን ይቅር እንደሚሉ እሱም አቤቱ ኢትዮጵያውያንን ሕዝብህን ይቅር በላቸው ይላል። አስራት ይሆኑ ዘንድ በሰማያትም ደስታ ይሆን ዘንድ ስለ ጻድቃን የምለምንህ አይደለም ስለ ሃጣን ነው እንጂ። ጌታችንም አቡነ ገብረ መንፈስ ቅዱስን አስራት አድርጌ ሰጥቻለሁና ተቀበል አለው። ወንጌል አባትን እናትን ሚስትን ልጅን ወንድምን እህትን ገንዘብን እርሻን ስለኔ ስለ ወንጌል የተወ በዚህ ዓለም በሚመጣውም ዓለም 100 እጥፍ ዋጋ ያገኛል እንዳለ፣ ላንተ ለከበርክ አገልጋዬ የኢትዮጵያን ሰዎች በሕይወት ሳለህ አስራት አድርጌ ሰጥቻለሁ አለው። ምዕራፍ 21 ይህንም ቃል ኪዳን ያገኘ አባታችን አቡነ ገብረ መንፈስ ቅዱስ በረሲያን ሰዎች ምክር አልሄደም፣ የሃጣንንም ጎዳና አልተከተለም፣ በካዲዎችም ሸንጎ አልቆመም፣ ፈጽሞ ሸሸ እንጂ እንደ አንበሳ እንደ ነብር ገዳማትን ዞረ፣ ከዋዘኞች ጋር አልሄደም፣ ከእነሱም ጋር አንድ አልሆነም፣ በፍቅርም አልተሸነፈም። ሙሉ ቀንንና ሌሊትን ይተጋ ነበር እንጂ የዳዊትን መዝሙር ያነብ ነበር፣ ከመላእክትም ጋር ምስጋናን አስተባበረ። ስለዚህም ደስ አለው በዚህ ዓለም 100 እጥፍ ዋጋ ስላገኘ፣ ፍሬውም ከደይን የወጡ ሃጣን ናቸው። ስለ እነሱ ደስ የሚለው እሱ ብቻ አይደለም፣ ጻድቃን ሰማዕታትም ከእርሱ ጋር ስለ እነርሱ ይደሰታሉ እንጂ። እነዚህ ነፍሳትም ከእነርሱ ጋር በዓል ያደርጋሉ። አባታችን በቅዱሳት መካናት ስለ ሃጣን የሚያደርገውን ምልጃ ፈጽሞ ወደ ኢየሩሳሌም ይገባል፣ ሥጋውንም ደሙንም ይቀበላል። እንደነሱ ከሆኑት በቀር ከሰው ወገን የሚያየው አልነበረም። ሥጋውን ደሙን ተቀብሎ በዚያ በደስታ ይውላል። እሱ ብቻ አይደለም፣ አስቀድመን የጠራናቸው ሁሉ እስኪመሽ ከዚያ ይውላሉ። 12 ሰዓት ሆኖ ቀኑ በመሸ ጊዜም በአባታችን ጸሎት የተማሩትን ነፍሳት መላእክት አውጥተው በክብር በምስጋና በብዙ ሌልታ ወደ ደስታ ገነት ያገባቸዋል። ምዕራፍ 22 እርሱ አባ ገብረ መንፈስ ቅዱስም ከዚያ ተነስቶ በነፋስ ሰረገላ ሆኖ ወደ አገሩ ተመለሰ። እንደ ዓይን ጥቅሻም ወደ ኢትዮጵያ ደረሰ። ከዚያም ጥቂት ቀን እየጸለየና እየዘመረ ከልደት እስከ ጥምቀት ቆየ። እንዳስለመደው የጌታችን የኢየሱስ ክርስቶስ የጥምቀቱ በዓል በደረሰ ጊዜ ተነስቶ በነፋስ ሰረገላ ሆኖ የእግዚአብሔርን በግ ወደ ተገለጠበት ወደ ዮርዳኖስ ይሄዳል። አብ የምወልደው ልጄ ይህ ነው ብሎ ወደ መሰከረበት መንፈስ ቅዱስም በነጭ ርግብ አምሳል ወደ ወረደበት በዚያም ምስጢረ ሥላሴ ወደ ታወቀበት 3 አካል አንድ ባህሪ ወደ ተገለጠበት አባታችን ቆሞ ረጅም ጸሎት ጸለየ። ጌታዬ አምላኬ የኢትዮጵያን ሰዎች ይቅር በላቸው አለ። እነሱ ሳያዩ አምነውሃልና ልደትህንም ጥምቀትህንም ሞትህንም ትንሣኤንም ዳግመኛ ወደ ሰማይ ማረግህንም ያምናሉና፣ ያመኑብህን በማየት አይደለም በመስማት ነው እንጂ። አቤቱ ቃልህ አይታበይምና ብፁዓንስ ሳያዩ የሚያምኑብኝ ናቸው ያልከውን ዮሐንስም በወልድ የሚያምን የዘላለም ሕይወት አለው ብሎ በወንጌል እንደተናገረ፣ የምለምንህ አንተን ስለዘነጉ ስላልተጠመቁ ሰዎች አይደለም፣ አምነው ተጠምቀው የሥጋ ድካም ስላቸነፋቸው ሰዎች ነው እንጂ። ያን ጊዜም ሰማይ ተከፈተ፣ የእሳትና የብርሃን መጋረጃ ተገለጠ። እንደ ልማዱ ጌታ ተገለጠለትና እንደ ቀድሞ አስራት ሰጠው። መላእክትም በሰሙ ጊዜ እልልታ አደረጉ። የሃጣንን ነፍሳት ይዘው መላእክት ወደ ዘላለም ሕይወት ወሰዷቸው። አባታችንም ደስ እያለው ወደ ኢየሩሳሌም ሥጋውን ደሙን ሊቀበለው ሄደ። አስቀድመን እንደተናገርን እሱን ከሚመስሉ ከደጋጉ ሰዎች ጋር በዚያ ይውላል። ከዚህም በሰላም ተመለሰ። ደግሞ ስለ ቀሩት ሃጣን ሲጸልይ ሰነበተ።
የፋሲካ በዓል በደረሰ ጊዜም እንደ ልማዱ ስጋውን ደሙን ሊቀበል ሄደ። ወደ ቀራኒውም ደርሶ በዚያ ለከበረ ለክርስቶስ መስቀል ሰገደ። ጌታዬ ፈጣሬ በአንተ ያመኑ ደጋግ ሰዎች ናቸውና ሕዝብህን ኢትዮጵያን ይቅር በል ብሎ ጸለየ። በትንሣኤህም አመኑ። ድንቅ ሥራ ስትሠራላቸው አይተው ካላመኑ ከሰቃልያን ወገን ያይደሉ ናቸው። ያላዩህ ያዩህ ዘንድ አንተ መታሃልና አሁንም ሕዝብህ ኢትዮጵያን ይቅር በል። ለሚመጣውም ዓለም ወራሽ አድርጋቸው። ለብዙዎች ቤዛ ለመሆን ተሰቅለሃልና ባሕራዊውም ጦር ተወግተሃልና ውሃ ደም ከጎን ፈሷልና አንተ ካህን ነህ፣ ሥጋህም ቁርባን ነው። አንተ የሕይወት ኅብስት ነህ፣ መስቀልህም መሠዊያ ነው። በቃልህም ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብልሃልና። አቤቱ እንደ ቸርነትህ አድርግ፣ እንደ መሐላህም ይቅር በላቸው። እንደ ቸርነትህም ብዛት በደላቸውን አረቅ። አባታችን ጸሎቱን በጨረሰ ጊዜ ሰማይ ተከፈተ፣ የእሳት መጋረጃም ተገለጠ። አባታችን ጌታችንን በኪሩቤል ላይ ተቀምጦ በግርማ መንግሥት አየው። አባቱን እናቱን እንዳየ ሕፃን ደስ አለው። ጌታችንም አቡነ ገብረ መንፈስ ቅዱስ ወዳጄ ምን ላደርግልህ ትሻለህ አለው። አባታችንም እንዲህ አለ፣ ጌታዬ ፈጣሪ እኔ ከአንተ ጋር ልናገር የሚገባኝ አይደለሁም። ነገር ግን አንተ በልቤ ያለውን ሁሉ ታውቃለህ። ለሕዝብህ ኢትዮጵያ እንደ ቸርነትህ አድርግ። ጌታችንም የኢትዮጵያን ኃጢአታቸውን ይቅር ብያለሁ፣ ከሲኦልም አወጣችኋለሁ። ቁጥራቸውም 60,000 ነው። ከዚህም በኋላ ጌታችን እንዲህ አለው፣ የመረጥኩህ ወዳጄ ከዚህ በፊት በኃጥአን ላይ ምሕረትን አደረግኩልህ። የእረፍት ቀን በደረሰ ጊዜም ኪዳንን እሰጥሃለሁ። መታሰቢያን ያደረገውን ሁሉ እምርልሃለሁ። የምምርልህም ብቻውን አይደለም እስከ 15 ትውልድ ድረስ እምርልሃለሁ እንጂ። ለወዳጄ ለኪሮስ እንደሰጠሁት ለአንተም 3 እጥፍ ኪዳን ይሁንልህ። ዳግመኛም ሰማያውያን መላእክትን ሥጋህን እንዲገንዙ አደርጋለሁ። መላእክትም አስራት ሲሰጠው በሰሙ ጊዜ በመለከት ምስጋና አቀረቡ። ይህን ድንቅ ሥራን ባዩ ጊዜ አደነቁ። ያን ጊዜም መላእክት ከሲኦል የወጡ ነፍሳትን ወስደው ወደ ዘላለም የሕይወት ቦታ አገቧቸው። ከሞት ወደ ሕይወት መሸጋገሪያ በሆናቸው በከበረ በአቡነ ገብረ መንፈስ ቅዱስ ምልጃ ስለወጡ ነፍሳት እልልታ እያደረጉ ደዌ ሐዘን ሕመም ወደ ሌለበት ከእንግዲህ ወዲህ ሁለተኛ ወደማይሞትበት ወሰዷቸው። አሁን እኮ ብፁዕ አባታችን ከራሱ አብልጦ ባልንጀራውን ወደደ። ቆሞ ስለ ኃጢአን ይጸልያል፣ ለራሱ ምንም ሳያስብ ኖረ። ስለ ኃጢአን ነፍሳት ሁሉ ጊዜ በስግደት ብዛት ላቡን ሲያፈስ ኖረ። ከሲኦል ሜዳ የኃጥአንን ነፍሳት በረበረ። ለሥጋው አስፈላጊ ስለሆነው የሚበላውን የሚጠጣውን የሚለብሰውን አይለምንም። የዚህን ዓለም ገንዘብ አይፈልግም ነበር፣ ፈጣሪውን መሰለው እንጂ። ባልንጀራውን ይወዳል፣ ስለ ኃጥአንም ምሕረትን ይለምናል። ስለዚህም ጌታችን ለአባታችን የድካሙን ዋጋ ሰጠው። በጸሎቱ አልጫ የሆኑትን አጣፍጧልና በጨለማና በሞት ጥላ የለነበሩት ብርሃን አወጣላቸው፣ ሰላምንም ሰጣቸው። ምዕራፍ 23 ከዚያም ስለ አባታችን ክብር በገዳመ ከብ ከምድር እስከ ሰማይ የሚደርስ መሰላል ተተከለ። ያዕቆብ ከአባታችን ጋር እንደገና ትደሰት ዘንድ ና፣ የወርቅ መሰላል ማለት ምንድን ነው? የአባታችን የአቡነ ገብረ መንፈስ ቅዱስ የሰውነቱ ንጽህና ነው እንጂ። የሰውነቱ ንጽህና መሰላል ሆነው፣ በዚህ መሰላል ላይ ጸሎቱ ወደ ሰማይ ይወጣል፣ ወደ እግዚአብሔር ዙፋን ፊትም ይደርሳል። ዳግመኛም በዚያ መሰላል ይመለሳል፣ ያሰበውን ይፈጽምለታል። ዳግመኛም በሱ በኩል ያርጋል። ዘወትር ከእርሱ ጋር የሚኖሩ መላእክትም ያሳርጉት ነበር። በዚያ መሰላልም የሰማይ መላእክት ያርጋሉ። በዚያ መሰላል የሰማይ መላእክት ይጋፋሉ፣ ይጨናነቃሉ። ወደ ላይ የሚወጣ አለ፣
ወደ ታች የሚወርድም አለ። የአባታችንን በጎ ምግባሩን ያዩ ዘንድ ስለዚህም የሰማይ መላእክት ሊጎበኙት ይወዳሉ። በዚያ መሰላል ላይ የሚወጡ መላእክትም የምግባሩን ፍሬ ይዘው ጽድቅን የጠራውን ንጹህን ጣፋጩን ያማረውን የሰውን ልቡና የሚስብ አይንን የሚበዘብዝ ነው። ማዓዛው መልኩ ልዩ ልዩ ነው። በዓለም ከሰው ሁሉ እንደሱ ያላገኙ በመሆኑ ደስ ይላቸዋል። እሱ ግን እስከ አርያም ድረስ ይደርሳል። በየቀኑ 30-60 መቶ ቅንጣት አፍርቷልና ከዚያም እጥፍ የሚያደርገው አለ። አሁን ብፁዕ አባታችን አቡነ ገብረ መንፈስ ቅዱስ ጌታችንን ያየዋል። የሚሻውንም ዘወትር ያገኛል። ምንም የሚያጣው ነገር የለም። ለጸሎትም እጁን ዘርግቶ በቆመ ጊዜ አቡነ ዘበሰማያት ማለትን በሚጀምርበትም ጊዜ የሰማይ በር ይከፈትለታል። መንበረ ጸባዖት ድረስ ያያል። እግዚአብሔርንም ባየው ጊዜ የሚፈልገውን ይለምነዋል። ከእግዚአብሔር ጋር የወደደውን ይናገራል። የአባታችን ፍላጎቱ ምንድን ነው? ኃጥአን ይቅርታ እንዲያገኙ ነው እንጂ በዓለም ያለውን ክብር ብዕል አይሻም። ብፁዓዊ አባታችን ጥበብህ ምን ይመስላል? የዓለም ክፋቷን አውቀህ የናካት በወርቅ መሰላልም ወጣ ገብ የሆነውን መንገዷን አለፍክ። ሁለንተናዋ ጭጋግ ጨለማ ነውና የወርቅ መሰላል ምንድን ነው? የአባታችን የሰውነቱ ንጽህና ነው እንጂ በጾም በጸሎት የዳዊትን መዝሙር በማንበብ በስግደት በእንባ በጻማ በትግሃ ሌሊት ያነጸው 150ውን የዳዊትን መዝሙርን ይዘምራል። 15ቱን ማህሌ ነቢያት ማህሌ ሰለሞንን በየጊዜው ከሚደረጉት ከታወቁት ጸሎታት በቀር በቀን 7 ጊዜ በሌሊት 7 ጊዜ ውዳሴ ማርያምን 7 ጊዜ ያደርሳል። ይህን ሁሉ የሚጸልየው ቆሞ አይደለም፣ ያለ እረፍት እየሰገደ ነው እንጂ። ላቡ እንደ ደም ነጠብጣብ እስኪወርድ ድረስ የስግደቱ መጠንም የማይቆጠር ነው። እርሱ በምግባሩ ፍጹም ነውና የእሱን ዜና ጽድቁን ዜና ትሩፋቱን መስማት ከወርቅ ከብር ይልቅ ይመረጣል። ከማር ከስኳርም ይልቅ ይጣፍጣል። በእውነት በጎ አገልጋይ ነው። መክሊትን ለማራባት ዘወትር ይሰራል። ወደ አርያም እስኪደርስ ድረስ ወደ ሃይማኖትም መሰላል የወጣ በእውነት የእግዚአብሔር ወዳጅ ነው። ብፁዓዊ አባታችን የዓለምን ሁሉ ቋንቋ ተምሯል። እንደ ሐዋርያት መንፈስ ቅዱስን የተመላ ነውና ከነሱ ምንም የጎደለው የለም። ብፁዓዊው አባታችን ከነቢያት ጋር በዕብራይስጥ ቋንቋ ይናገራል፣ ዘመዳቸው ነውና። መሪ መልአክ እንዳስተማራቸው እሱንም መሪ መልአክ አስተምሮታል። ሰው ሁሉ በየወገኑ ቋንቋ ይናገራልና። የአባታችን ዘመዶች እነማን ናቸው? ነቢያት ናቸው እንጂ። ሁሉም አንተ ዘመዳችን ነህ ይሉታል። ስለ ንጽህናውም እጅግ ይወዱታል። በምግባር በሃይማኖት እንደነሱ ብርቱ ስለሆነ ከነቢያት ጋር ይናገራል። ከነቢያት ጋር ይነጋገራል ያልነው በግዙፍ አካል አይደለም፣ ከሞቱ ጊዜው ረጅም ነውና ከመንፈሶቻቸው ጋር ይነጋገራል እንጂ። ዳግመኛም ዳዊት ነቢይ ወደ አባታችን ሄደ፣ መሰንቆውንም በዕብራይስጥ ቋንቋ አስማማ። እንዲህም እያለ ጻድቅ እንደ ዘንባባ ያፈራል፣ እንደ ደጋ ዝግባም ይበዛል። ሁሉም በእግዚአብሔር የተተከሉ ናቸው፣ በአምላካችን አደባባይም ይበቅላሉ። ያን ጊዜም በመልካም እርግና ይበዛሉ። አባታችንም የዳዊትን ምስጋና ሰምቶ ደስ ይለዋል። የእሱንም ቃል አዘውትሮ ያነባል። እንቅልፍ ድካም የለበትምና እንደ መላእክት ያለ እረፍት ቀንም ሌሊትም ይተጋል እንጂ ዘወትር አይለዋወጥም። አሜን።